እግዚአብሔር አምላክ አይንንም እግርንም ምላስንም ይጠቀማል። ለዚህ ነው የረገጥከውን መሬት ተወርሳለ። የሚገርመው ግን ልክ እንደዚሁ በግር በመላስ በአይን የሚሰሩ የጨለማ ኃይላት አሉ። በአይኑ ሊወጋ የሚወጣ ጠላት በየቀኑ አለ። አንዳንዱ በሽተኛ ሆኗል። አንዳንዱ ለሊት ያስጮሆዋል። አንዳንዱ ነገሩ ከሳስሯል። ይወላችሁ ጠላት አንተ ላይ ለመዝመት በአይኑ የለቀቃቸው የትኛውም የአጋንንት ኃይሎች ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ በእሳት ያቃጥላቸዋል። መልእክቴን እናገራለሁ። መልእክቴን ከመናገሬ በፊት ሁላችሁም መልእክቱን ስሙ። አሁን መልእክቱን ከተናገርኩ በኋላ በጣም ብዙ ሰዎች ዛሬ ይፈታሉ። እናትም አባትም አክስትም ጎረቤትም የትም ሩቅም ቅርብም ያለ አንተ ላይ ስምህን ወስዶ ሲያስደግም ሲያስጠነቁል የነበረ እኔ እዚህ አጋንንቱ ሲገለበጥ እዛ ራሱ እግዚአብሔር ተአምራት ያደርጋል። ዛሬ አሁን ዛሬ እንደዚህ አለኝ፣ እዚህም እዛም ነው አለኝ ተአምራት። ልክ እዚህ ኡፋይ ብለህ ስትሄድ እዛ ሌላ ተአምራት ይጠብቃል። ግን የሚያምን ሰው ካለ አሜን ይበል፣ አሜን ይበል። ስለዚህ አንድ ነገር እናገራለሁ፣ ስሙኝ። የቱ ጋር እግዚአብሔር እንደሚያገኘህ አታውቅም። አሜን። ስንተኛው ደቂቃ ስንተኛው ሰዓት ላይ አጠገብ ያለውን ሰው በመጠባበቅ ቆይ በለው። ምን አረግኝ? በመጠባበቅ ዮሐንስ 6 ላይ ታውቃላችሁ፣ የውሃውን መንቀሳቀስ ምን እያሉ እየጠበቁ። የሚመጣው እኮ በዓመት አንዴ ነው፣ ግን ሰኔ ላይ ይምጣ ታህሳስ ላይ አያውቁም። ግን ውሃ ላይ የሆነች ነገር ጠብካለ ዘሎ ለመግባት ብዙ ጊዜ ያልሞከረ ሰው የለም። በመጠባበቅ ነው። መንፈሳዊ ነገር ዊዝ ኤክስፔክቴሽን ነው የሚሰራው። አንዳንድ ሰው መጽሐፍ ቅዱስ ለምንድን ነው የማይፈወሱት ብላችሁ ስትጠይቁ ጌታ ኢየሱስ እንደዚህ አለ፣ ከንዕማን በስተቀር በእስራኤል ብዙ ለምጻም እያሉ የነጻ ማን ነው? አሁን ማን ነው የሚቀበለው ካላችሁ ጥያቄ ያለው ሰው አይደለም። በእግዚአብሔር ፊት እምነት ያለው ሰውና በመጠባበቅ ያለ ሰው ዛሬ አያልፍም። ምንም ጉዳይ ይሁን የላይኛውም የታችኛውም የግራም የቀኝ ጉዳይ ያለው ሰው፣ የምስራች በመጠባበቅ ያለ ሰው እግዚአብሔር አምላክ ዛሬ ይነካዋል። ያምናል አንድ ሰው አሜን ብሎ? ጮክ ብሎ አሜን ይላል ወይ? ድገሙና አንድ በግራ አንድ በቀኝ ተጠባበቅ ብሉት እስቲ። ዝም ተጠባበቅ፣ ተጠባበቅ፣ ተጠባበቅ። በእግዚአብሔር ፊት እንደዚህ ብዬ ልናገር፣ ሂሊንግ ኤንጅል የሚባሉ አሉ፣ የፈውስ መላእኮች የሚባሉ አሉ፣ ፎር ሂሊንግ ፐርፐስ። አርክ ኤንጅል የሚባሉ አሉ፣ ዋሪየር ናቸው፣ ተዋጊ ናቸው። አሁን ሚካኤል አርክ ኤንጅል ነው፣ ሂዝ ዋሪየር፣ ተዋጊ ነው። ለዚህ ነው ዳንኤል ሲጸልይ ማይ ጋድ ገብርኤል መጥቶ የምስራቹን ሲነግረው ሚካኤል በሰማይ ይል ነበር ያለ፣ እየተዋጋ የፋርስን አለቃና የግሪክ አለቃ በሰማይ ያሉትን። ኢየሱስ የተባረከ ይሁን። አሜን አሜን። ለአንድ ሰው ቃል አወጣለሁ፣ ስሙ። አንጀሊክ ሰርቪስ የመላእክ አገልግሎት የማታምኑ በጣም አዝናለሁ፣ ግን አይ ሶ ሜኒ ታይምስ ብዙ ጊዜ አይቻለሁ። እጆቻችሁን አንሱ። ዛሬ የሚዋጋ መልአክ ከፊታችሁ ይወጣል። እስኪ አንድ ሰው በዚህ ጋር አሜን የሚል ሰው፣ ክብር ለጌታ ይሁን። የመልእክቴ ርዕስ እግዚአብሔር ጠላቶቻችሁን ይቀስፋል የሚል ይሄ ቃል የኔ ነው የሚል ሰው ካለ ተነስቶ ያጨበጭባል። ኢየሱስ ክርስቶስ ይባረክ። ተቀመጡ። አምላክ እግዚአብሔር ምኖችን ጠላቶችን ዛሬ ይቀስፋል። መቅሰፍት ታውቃለህ? መቅሰፍት እግዚአብሔር ዓለም ውስጥ የሚታወቅ ትልቅ ትልቅ የቅጣት እርምጃ ነው። መቅሰፍት የተቀሰፈ ሰው በሽታው የቱ ጋር እንዳለ አይታወቅም። እስኪ የተቀሰፈ ሰው አይቶ የሚያውቅ መቀሰፍ ብዙ ጊዜ አያውቅም። ሐኪም ቢለው ምን ተጣሞ ተጣሞ አፉ እዚህ ጋር ጆሮው እዛ ጋር እግሮቹ ቆልምመው አፉ ምንድነው መርፌ ቢወጋ ላብራቶሪ ቢመረመር የቱ ጋር እንደሆነ በሽታው አያውቅም።
ይሄ መቅሰፍት ነው። እግዚአብሔር ጠላት ነው ግራም ያጋባ። አይ ፕሮፌሳይ ዛሬ ለአንድ ሰው ትንቢት እናገራለሁ። ጠላቶቻችሁ ዛሬ እዚህ ሆናችሁ ይቀሰፋሉ ብሎኛል። አሜን። እግዚአብሔር ነው እንደዚህ የሚለው፣ እኔ አይደለሁም። እግዚአብሔር አምላክ ጠላቶቻችሁን ቀሰፋለሁ ብሏል። አሜን። ትዝ ይላችኋል እግዚአብሔር ቃል ሲናገር ታቦቱ ሊወድቅ ጊዜ ባለ ጊዜ ኦዛ የሚባል እጆቹን ዘረጋ ይላል። እግዚአብሔር ምን አለው? ቀሰፈውን። ምን መቅሰፍት ሂሊንግ የለውም፣ ፈውስ የለውም። እግዚአብሔር እንደዚህ ያለኝ ዛሬ ይሰማል። ኦኬ፣ እዚህ ጋር ችግር የለም። እዚህ ጋር ይሰማል ወይ? ውሰጂ። አሜን በይና፣ አሜን በይ። ጠላቶችሽ ዛሬ ይቀሰፋሉ። ኦኬ፣ ውሰዱ እናንተም። እግዚአብሔር አምላክ ጠላቶቻችሁን ይቀስፋል። የሆነ ነገር ይሆናል፣ የሆነ ነገር ይሆናል። ይኸውላችሁ የደጋሚዎችን ድግምት አስሬያለሁ። ጠንቋዮች ታስረዋል። የጥንቆላ መንፈስ ታስረዋል። እችን ደጅ መውጣት አይችልም። ዛሬ ግን መርዶውን ሰምቶ አቤት መርዶውን ሰምቶ እግዚአብሔር ቃል አውጥቶ ከዚህ ትወጣላችሁ። ዛሬ ምስክርነት በምስክርነት ነው። ይሄ አሁን የምናገረው ቃል የኔ ነው የሚል ሰው አንድ ሰው ዘሎ አሜን ይላል። ባካችሁ ዋው ጂሰስ፣ እኔ እያየው ያለሁት ነገር አለ። ክብር ለጌታ ይሁን። እግዚአብሔር ጠላቶቻችሁ ቀስ ምንድን ነው የምትለው ስል የጌታ መንፈስ እንደዚህ ነው ያለኝ፣ ጠላቶቻቸውን እቀስፋለሁ። ይሄን ብቻ በለው። አረ ያመነ ሰው አሜን። አንዳንድ ሰው ስለ ውጊያ ያለው አመለካከት በጣም የተለያየ ነው። ግን እግዚአብሔር ቃል ሲናገር በኤርምያስ 15:20 ላይ ይዋጉሃል ነው ያለው። አይዋጉም አይደለም። ምን ይሉሃል? ያው ይዋጉሃል። ነገር ግን ይላል እኔ ግን ለማዳን ካንተ ጋር ነኝና አያሸንፉህም ነው የሚለው ኤርምያስ 15:20 ላይ። አይዋጉም አይደለም፣ ይዋጉሃል። There is a battle between you and your enemy. ባንተና በጠላቶች መካከል ውጊያ አለ። ህይወት ላይ አለ ሰልፍ፣ ዘር ላይ አለ ሰልፍ፣ ስራ ላይ አለ ሰልፍ፣ ጤና ላይ አለ ሰልፍ። ይዋጓል ኖ ዳውት። ነገር ግን እኔ ካንተ ጋር ካንቺ ጋር ነኝና አያሸንፉሽም። ኢየሱስ ክርስቶስ የተባረከ ይሁን። ዛሬ እግዚአብሔር ለአንድ ሰው ይናገራል። እግዚአብሔር አምላክ የሚዋጉህን ጠላቶች ዛሬ ያሸንፋቸዋል። እስኪ አሜን። ጠላት እግር አለው የሚያሳድድበት። ጠላቶቻችሁ አይን አላቸው እናንተን የሚያሳድዱበት። ጠላቶቻችሁ ምላስ አላቸው ከርስ የሚያረጉበት የሚረግሙበት። በእነኝህ በሶስት መንገዶች ይሰራል። ዛሬ እናገራለሁ። በእግራቸውም በምላሳቸውም በአይናቸውም የተንቀሳቀሱ ጠላቶቻችሁ ይቀሰፋሉ ብሏል እግዚአብሔር። ማዲያ ቦኮሪ ማጃቢያ ጋር ለአንድ ሰው እየተናገርኩ ያለው አልገባውም። አንድ ሰው አልገባውም። የገባው ሰው ብቻ አሜን ይበለኝ። ባይ ስማኝ፣ እግዚአብሔር አምላክ አይንንም እግርንም ምላስንም ይጠቀማል። ለዚህ ነው የረገጥከውን መሬት ትወርሳለህ። እግዚአብሔር በእግር ይሰራል? እውነት ነው ይሰራል። ትጠራጠራል። ለዚህ ነው እግዚአብሔር አምላክ የሚቀባው ቦታ አቶ አይደለም። አሴርን እንደዚህ ያለው እንጀራ ወፍራም ነው፣ እግሮቹም በዘይት ያጠልቃል። ማይ ጋድ ዲቫሽ ዘይት እጅ ላይ አይደለ፣ እዚህ ላይ ብቻ እግር ላይም። ዛሬ ለአንድ ሰው ትንቢት እናገራለሁ። የረገጥከውን ቦታ የራስተ የራይ ጂሰስ እግር ላይ ራሱ ቅባት ይዘን የምትወጣው የቆምክበት ቦታ ላይ እሳት ይዘን የምትወጣው እያልኩ አረ አንድ ሰው አሜን። አይን እግዚአብሔር በአይን ይሰራል። ለዚህ ነው ጴጥሮስ ከቀኑ 9 ሰዓት ወደ ቤተ መቅደስ እየሄደ እያለ
እሱና ዮሐንስ ሆነው ሲያልፉ ከልጅነቱ ጀምሮ ሽባ የነበረ ሰው አገኙ ይላል። ያም ሰው ገንዘብ ይለምናቸው ዘንድ ያያቸው ይጠባበቅ ነበርና ብርና ወርቅ የለኝም፣ ስለዚህ ምን ወደኔ ተመልከተ። ዝም ብለ ያው አንድ ሰው እንዲያየው ያንድ ሰው ችግር ዛሬ ይነቀላል። ወደኔ ተመልከተ። እግዚአብሔር ባይን ይሰራል። እንደዚህ ያየው ጴጥሮስ እግሩ ምን አለ ነው የሚለው ጃቪ ጋኑ ቫሲ አፕራድ እግሩ ተፈውሶ ዘሎ ቆመ ይላል። እያየህ ታምራት ይሆናል ዛሬ። ውሰጂ አሜን በይና አንቺ እህቴ። አሜን የሚል ሰው ውሰድ በጌታ በኢየሱስ ውሰድ። አሜን። አንድ ያመነ ሰው ይሆናል ይበልባካችሁ። እግዚአብሔር በሰው ምላስ ይሰራል ታውቃለህ። የቀባኝ ጌታ ይባረክ። ለዚህ ነው የአፍህን ቃል እፈጥረዋለሁ ይላል። እስቲ አንድ ሰው እጆቹን አንሱ፣ ይሆንልኛል ይበል። ሆኗል። ስትራመድ ይሰራል፣ ስታይ ይሰራል፣ ስትናገር ይሰራል። የሚገርመው ግን አረፍ በሉ ስሙኝ። የሚገርመው ግን ልክ እንደዚሁ በግር በምላስ በአይን የሚሰሩ የጨለማ ኃይላት አሉ። በሶስት አቅጣጫ የሚሰሩ የአጋንንት ኃይል አሉ። እግዚአብሔር ስለመከተል ባይገባው ኖሮ እስራኤልን የሚከተለውን 600 የተመረጠ ሰረገላ የያዘ የግብጽ ወታደር ከእንግዲህ በኋላ ለዘላለም ለዘላለም ምን አትላቸው። አንድ ሰው እጆቹን እንደዚህ አድርገን የተከተልከኝ ጠላቴ ብሎ ከዚህ በኋላ ትቀበራለህ በሉት በኢየሱስም ሆነ አሜን በሉ። ዛሬ ጠላቱ የሚቀበርለት ሰው አለ፣ ጮሁና አሜን ብላችሁ ውሰዱ። ኢየሱስ ክርስቶስ የተባረከ ይሁን። ታውቃላችሁ ጠላቶቻችሁ በአይን ይሰራል። ብዙ ቦታ ኢየሱስ ክርስቶስ ይባረክ። ዛሬ እንኳን በአይን የተወጉ ብዙ ናቸው። ሰምታችኋል። የኛ እናትና አባቶች ባያውቁም በደንብ ባይገባቸውም ካዩት ነገር የሆነ ነገር አንደርስታንድ አድርገዋል። ታውቃላችሁ የሚያምር ቀይ ልጅ የያዘች እህት ወይም እናት አታሳይም። ማን ነግሯት ነው? በአይን የሚገባ ነገር እንዳለ ማን ነግሯቸው ነው? ይሄ ውሸት አይደለም። በነገራችን ላይ በብዛት ያፈራ የስንዴ ማሳ የሚሆን የጤፍ ማሳ ያለው ሰው በተቻለ መጠን በአይን የሚለቀቀውን የጠላት ስራ ፕሮቴክት ለማድረግ ብዙ ጥረት ያደርጋል። የማያምነውም ቢሆን ለምን እንደዚህ በማየት የሚወጡ የጠላት ቀስቶች አሉ። በማየት አንዳንዱ በሽተኛ ሆኗል፣ አንዳንዱ ሌሊት ያስጮኸዋል፣ አንዳንዱ ነገሩ ከሳስሯል። ይኸውላችሁ ጠላት አንተ ላይ ለመዝመት በአይኑ የለቀቃቸው የትኛውም የአጋንንት ኃይሎች ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ በእሳት ያቃጥላቸዋል። አረ አንድ ሰው አሜን ይበል ባካችሁ። ያለ መንፈስ ዓለም ላይ ስለ ጠላት እግሮች ከገባ አትተኛም። ታስዋይ ለዚህ ነው በየለቱ ረፍት የለንም። እኔና ባለቤት እንዴት እንደሚሰራ እናቃለን። አሁን እናንተን ልብስ ለብሼ ዝም ብዬ የመጣው ነው የሚመስላችሁ አይደል? በእግሮቹ የሚያሳድድ ጠላት በየቀኑ አለ። ይሄንን ወቅ ብለው አጠገብ ያለውን ሰው በአይኑ ሊወጋ የሚወጣ ጠላት በየቀኑ አለ። መስሪያ ቤት ስትሄድ አለ፣ ታክሲ ስትገባ አለ፣ አገር ስታቋርጥ አለ። ሚስጥሩን ዛሬ ነግራለሁ። አንድ ነገር ነግራለሁ። አንተ ወይም አንቺ ተኝተሽ በምላሱ በአፉ የሚያሟርት ጠላት አለ። ሟርት ካልተሰበረ ይቆያል። ሰው አናት ላይ ነው የሚቆየው። ለዚህ ነው አንተ በሌለህበት ቦታ ስለ አንተ ያሟርታሉ። ሟርታቸው ደግሞ የሟርት መንፈስ መጥቶ እላይህ ላይ ፈጽመዋል። ዛሬ
እጆቼን አንሱ። ብዙ ሰዎች የት ደርሳላችሁ እየተባለ በትምርት ዕቀት ይያላችሁ በንግድ በስራም ጥበብ ይያላችሁ ግን ዝም ብላችሁ ተዘክቶባችሁ የተቀመጣችሁ የምስራች ሟርት ከላያችሁ ላይ ቃጠላል ዛሬ። የሚያምን ሰው አለ እዚህ ውስጥ? የሚያምን ሰው አለ ወይ? ይሁን አልገባህም እንጂ አሁን እኔ የምለው ነገር ዝም ብሎ ፍጥረታዊ ዓለም ላይ የሚነገር ይመስላል። እግዚአብሔር ግን በአይንም በእግርም በመላስም የሚሰራ ጣላት እንዳለ ያቃል። ኦኬ እኔ እንደ እግዚአብሔር ቃል መናገር ወዳለሁ ሁላችሁም መጽሐፍ ቅዱሳችሁን ዘካርያስ ጂማ ኮራሲያ ቫቲያ ፖሮዲያማ ዘካርያስ ምራፍ 14 ቁጥር 12 እንዳትረሷት እቺ ዘካርያስ ምራፍ 14 ቁጥር 12 ላይ ሁላችሁም አጡ። እግዚአብሔርም ስሙኝ በደም ከኢየሩሳሌም ጋር የተዋጉትን አህዛብ ሁሉ የሚቀስፍበት ቸነፈር ይሄ ነው። አአ አልሰማሁም። እግዚአብሔር ከኢየሩሳሌም ጋር የተዋጉትን ካንቺ ጋር የተዋጋውን ካንተ ጋር የተዋጋውን ያው ይዋጋዋል ብያለሁ የተዋጋችሁን የሚቀስፍበት ቸነፈር ይሄ ነው። ምንድነው ብለህ ስትጠይቅ ዝቅ ብሎ እንደዚህ ይላል በእግራቸው ሲቆሙ ስጋቸው ይበሰብሳል። አንድ አይኖቻቸውም በአይነ ስባቸው ውስጥ ይበሰብሳል። ምላሳቸውም በአፋቸው ውስጥ ይበሰብሳል። እስቲ አንድ ሰው አሜን ይበል። የገባው ሰው የለም። ይሁን የሚከተል ጠላት ዛሬ አንድ መቅሰፍት ይመጣበታል። እግሩ ይበሰብሳል። እዚህ ጋ አንድ ሰው አሜን ውሰጅ። አንቺ እዛ ጋ ያለች ውሰጅ ሆነ አሜን በይ። የተከተለ ጠላት እግሩ በስብሶ ታየዋል። አሁን ለምን እግዚአብሔር የሚከተሉህን ጠላቶች የሚቀስፍበት ቸነፈር ዛሬ ይወጣል ብሎኛል። እኔ አይደለሁም ይሄ እግዚአብሔር ቃል ነው የሚነግርህ። አሜን ካልክ ውሰድና አሜን በል። ምንድን ነው የሚከተለኝ ትላለህ አይደል? ለሰው ስትናቅ እኔ በቃ የዘር ማንዘር ይሁን ምን ይገብቱ የሆነ የሚከተለኝ ነገር አለ። እግሩ ይበሰብሳል። አልገባውም። አንድ ሰው አልገባው እያልኩ ያለሁት እግሮቹን እግዚአብሔር በመቅሰፍት ሲያበሰብስልህ የሚከተል ይቆማል ዛሬ እያልኩ ነው። በሌላ አባባል አረ ለጌታ ከፍ ያለ ልልታ ጭብጨባ አምጡ። አንድ ሰው ጮሆ ጠላቴ ሆይ በሉ። ዋ እንዳይሳካልሽ የሚከተልሽ፣ ትዳር እንዳይሆንልሽ የሚከተልሽ፣ ስራ እንዳይወጣልሽ የሚከተልሽ፣ ያው እግዚአብሔር ስሙ የተባረከ ይሁን። ዛሬ የጠላቶች እግር ሲበሰብስ ሚሊዮነሮችን አያለሁ እዚህ ውስጥ። አሜን አላለኝም? አሜን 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 አሜን። የምትፈልገውን ከእጅ ላይ የሚመታ ሁልጊዜ የሚከተል ድሃ ሊያረገ የሚፈልግ ዛሬ እግሮቹ ይበሰብሳሉ። ኦሆ አልገባውም። አንድ ሰው እግዚአብሔር እየተናገረሽ ነው። የብዙዎች ጥያቄ ይሄ ነው አለኝ እግዚአብሔር። የሆነ ነገር አለ እኔ ሲጀምር የሚከተል ነገር። እግዚአብሔር እንደዚህ አለ እግሮቹን አበሰብሳለሁ አለ። እግዚአብሔር እንደዚህ አለ እግሮቻቸው ይበሰብሳሉ አለ። ያው 2013 የተከፈተ በር አመታችሁ ነው። ስሙን የሚከተለኝ ይበሰብሳል በልጮውና እባክህ። አሜን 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 አሜን። ለአንድ ሰው ሕያው እግዚአብሔር ምስክሬ ነው። ከዚህ በኋላ ይኸውል በሱፐርናቹራል ስፒድ ከተፈጥሮ በላይ በሆነ ፍጥነት ሽው ትላለህ። አሜን። ወደ ከፍታ፣ ወደ ክብር። ሃሌሉያ። ለምን እግዚአብሔር የጠላቶችን እግር
ያበሰብሳል። አይ አ አ አ አ አ አ አ አ ክብር ለጌታ ይሁን። አሜን አሜን። ማን ነው ዝም ብለህ በሰቆቃና በስቃይ እንድትኖር የፈቀደው? ሰራው አበጃጅ ተጀመርኩ ምናምን ስትል የተከተለ መጥቶ ዶጋመድ ያረጋዋል። ትይትላል ምናልባት ቆይ ከስራው ነው ብለህ ስራ ትቀይራለህ እንዴ ዘመንህን ሙሉ። እግዚአብሔር ግን ዛሬ ተናግሮ ከሆነ የተከተለ እግሩ ይበሰብሳል። አንድ ሰው አሜን ይበለኝ፣ አሜን ይበለኝ። ውሰዱ እዚህ ጋር አሜን በሉና ጂሰስ ክራይስት ኦፍ ናዝሬት እግዚአብሔር አምላክ ይባረክ። ጠላቴ ሆይ በሉ፣ ከዛሬ ቀን ጀምሮ እኔን መከተል አትችልም። ተናገረው፣ አትችልም፣ አትችልም። ለዚህ ነው ካንተ ጋር የሚዋጉትን በዚህ መቅሰፍት እመጣባቸዋለሁ ነው ያለው። አሜን። የቃል ያንተ ቃል ነው። አንዳንዱ ሰው አንብቦም ላያቅ ይችላል። አይ ዶንት ኬር። ግን አሁን ያነበብኩልህ ቃል ከሰማይ ላንተ ላንቺ የተባለ ቃል ነው። ምነው ተከተለኝ ጠላቴ ከኋላ፣ ጠላቴ ከኋላ፣ ጠላቴ ከኋላ፣ ተዋት ትከተለው ሀየም ይለው ጠፋ ሀየም ምን ነው ግን ተከተለ ሊቀምስ ነው ዛሬ። ባክ ያዛርግና አሜን በለኝ። ዛሬ የጠላቶቻችሁ እግር ከኋላ ያለ፣ ከንግድ ኋላ ያለ፣ ከስራሽ ኋላ ያለ፣ ከቤተሰብ ጤና ኋላ ያለ፣ ካንተና ካንቺ ስኬት ኋላ ያለ እግዚአብሔር አምላክ እግሮቹን ያበሰብሳል ነው ያልኩ። The new technique of God ነው፣ አዲስ ቴክኒክ ነው። አሜን። እስከ ዛሬ ሲያፈርስ ታውቃለህ፣ እስከ ዛሬ ሲመታ ታውቃለህ። እግዚአብሔር አሁን ደግሞ አበሰብሳለሁ አለ። ምን አገባ? ምን አገባሽ አንቺ? ያበስብ ሰው ጩህና አሜን በል። የጠላቶቼ ወዳጅ አይደለሁም የሚል ሰው ጩህና ይበስብስ በል። ባል ሆኗል፣ ሆኗል። አረ አንድ ሰው ጮሆ ሆኗል ይበል ብሏል እግዚአብሔር። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። የጠላቶቻቸው አንደኛው ክንፍ ሲሰበር አየሁ፣ አሁን አየሁ። አሜን። እግዚአብሔር እንደዚህ አለ፣ አይኖቻቸው ከአይነ ስባቸው ውስጥ ምን ይላል? ይበሰብሳል። ዋት እኔ የሚገርመኝ ስሙኝ፣ መጽሐፍ ቅዱስ ብዙ ጊዜ አነባለሁ። እግዚአብሔር የሚያመጣቸው ታክቲኮች ይገርሙኛል። አንተ እዛ ጋኔን ቤት ነው የምታውቀው እንደዚህ አይነት ነገር። ኖ ኖ ኖ ኖ ኖ ኖ ኖ፣ ከየት አመጣው? እሱ ከየት አመጣው? ዛሬ እግዚአብሔር እንደዚህ ይላል፣ በክፉ ያየሽ ይኸውልህ፣ ያንተ ነገር መሳካት ሲጀምር፣ ይኸው ትዳር መያዝ ሲጀምሪ፣ የሆነ ነገር ሲሳካ፣ እንደዚህ ብሎ በምቀኝነት አይን እየተመለከተ ያንተ ነገር ላይ ያንቺ ነገር ላይ የሆነ ክፉ ነገር የዘራ እግዚአብሔር እንደዚህ ይላል፣ አይኖቹ ከአይነ ስቡ ውስጥ ለጌታ ከፍ ያለ እልልታ ያለው ሰው ማን ነው? ይገባዋል። ከፍ አድርገው ለጌታ። አሁን እንደውም አንተ ታክሲ ውስጥ ስትገባ አንተን እያየ የሚወድቅ ጠላት አለው። ገና ሲያዩ ለምን ቢባል የቀባ ጌታ ነው። ማየት አይችልም ጠላት አንተን። እኔ ዛሬ አይ ብሌስ ዲስ ካይንድ ኦፍ ብሌሲንግ። እኔ ዛሬ በዚህ አይነት በረከት ነው ባርክ ያለኝ። የጠላቶቻችሁ አይኖች ከአይነ ስባቸው ውስጥ ሳልቀንስ ሳልጨምር ይሄ እግዚአብሔር ቃል እንደሚናገር እላለው፣ ይበሰብሳል። ወገኖቼ እውነት ነው። አላየሽም አላየሽም፣ ልጄ ደረሰልኝ ብለሽ ስትይ ጫት ቃሚ ያደርገዋል። ይኸውልህ ሁልጊዜ እኔ እንድናስብ ከጠላት ጋር የማትታረቀው ደመኝነት አለ። እስቲ አንድ ሰው ከጠላቴ ጋር ጸበኛ ነኝ የሚል ሰው እንግዲያውስ ልንገር፣ ደረሰልኝ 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 ስትይ ገራ ባለ ቃሚ ያደርገዋል። ወግቶት ነው በአይኑ። አይነ ስቡ ፈሰሰ። ቼካ ፓዱ ቫኒያ
እስኪ ጆቻችሁን አንሱ። የወለድኳቸው በሉ ጮና። ልጆቼ አይጨነግፉ። እግዚአብሔር ዛሬ አይኑን ካይነስብ ውስጥ ነው የሚያፈሰው። ጠላቶች ያንተን ነገር ያንቺን ነገር ማየት አይችልም። ዛሬ ጠላትሽ እኮ ኦሆ ስማኝ፣ ጠላት ዲያብሎስ ሲያምርብሽ አይወድም። ጫማ ስትቀይሪ ግራ ነው የሚገባው፣ በአይኑ ያያል። ወይ ጉዴ! የሆነ ነገር ስትቀይሪ አይኑ እግዚአብሔር አምላክ አይቶት ነው እኮ ያያል እኮ። የኔ አምላክ ያንቺ አምላክ አይኖቹን አለ ከአይነ ስብ ውስጥ አበሰብሳለሁ አለ። ከዚህ በኋላ በክፉ አያይሽም። አሜን በይ። እስቲ እጆቻችሁን አንሱ። ዛሬ በሉ ንግዴ በክፉ አይን አይታይም። ዛሬ በሉ ህይወቴ ጤናዬ በጠላቴ አይኖች አይታዩም። ዛሬ እግዚአብሔር ተናግሮኝ እንደው የጠላቶች አይኖች ይበሰብሳሉ። ማይ ጋድ ማይ ጋድ ማይ ጋድ! የሆነ አዲስ ቴክኒክ መጥቷል ዛሬ እላይሽ ላይ ያለውን ቀንበር የሚሰብር። ይኸውላችሁ የእግዚአብሔር መንፈስ የሚናገረኝ ብዙ የድግምት ስራ ላያቸው ላይ አለ። ወዮ እያለ መንፈሱን እሰማለሁ። አረ ጌታ ሆይ ስምህ የተባረከ ይሁን። እንደ ኢየሱስ ያለ ማንም፣ እንደ ጌታ ያለ ማንም፣ እንደ አባት ያለ ማንም። መንፈስ ዓለም ላይ ያለ ትልቅ ጉልበት ሶስተኛው ምላስ ነው። ምላስ እዚህም እዛም ነው የሚሰራው። በነገራችን ላይ ብርሃኑም ጋም ጨለማውም ጋር ምላስ። ይኸውልሽ አይሆንላትም ይላል ዝም ብሎ ታያለሽ። ይሄም ደግሞ ይበላሽባታል፣ ይሄም ደግሞ ትቷት ይሄዳል ይላል። ይሄንን ምላስ እግዚአብሔር አበሰብሰዋለሁ አለኝ። እንዴ አጠገብ ቆሞ ሞት የሚቆጥሩ ጠላቶች አሉ። ይሄኛው ነው ያነሳው። ያው ይሄ እግዚአብሔር አምላክ ምን አይነት አምላክ ነው? እኔ ይህንን ቃል እየነገረኝ ለራሴ ኡኡ ነው ያልኩ። ለምን ሲባል ዲታያቸው እግዚአብሔር ይሄ ዋ ብዙ ነገር ነው የማውቀው፣ ግን የሚገርም ነው። ይሄ ምላስ አለ እላይህ ላይ። ሳይንስ ሲናገር ታውቃላችሁ፣ በድሮ ጊዜ የተነጋገሩትን ንግግር ቀድቶ ማሰማት ይቻላል አሉ። እንዴት ሲባል ቃል አይሞትም፣ እነሱ ራሳቸው ደርሰውበታል። የተነገረ ቃል አይሞትም። ሟርት ራሱ የሚፈጸምበትን ዘመንና ጊዜ ይጠብቃል። ዛሬ የእርግማን ምላስ የተዘረጋባችሁ አጂቫኖሲያ ካፓራዲያም ጎረቤት ላይ ሆኖ ሚያሟርት አልገባህም። የሆነ አቅጣጫ ላይ ተቀምጦ በቤትህ በቤትሽ ትክክል የሚያሟርት አንቺ እዚህ ትግል ላይ ነሽ። የሆነ ሟርት ግን ላይሽ ላይ እየተነገረ ነው። ሟርት ልክ እንደ ተራራ ላይሽ ላይ ተከምሮ ተከምሮ ጌታ ሆይ አታየኝም ወይ ትላል፣ በሟርት የተያዘ። ዛሬ ግን እግዚአብሔር አምላክ የተነገረውን ሟርት እግዚአብሔር አምላክ ያፈርስ ዘንድ ምላሶቻቸውን ያበሰብሳል። ግድ የለም ዛሬ እጆችን አንሳ። ስማኝ፣ እጆችን አንሳ። ግድ የለም ዛሬ ጠላቴ በሉ እግሩ ይበሰብሳል። በቃ ቃል አወጣው። እግሩ ይበሰብሳል በል። ጠላቴ በል አይኑ ይበሰብሳል። ጠላቴ በል ምላሱ ይበሰብሳል። ቤት እንደሚሰራብኛ ያለው በል። የለም ሌላ። ሃሌሉያ፣ እግዚአብሔር ይባረክ። አንድ ሰው ዛሬ ውልቅ ብሎ ከሆነ ነገር ውስጥ ሲወጣ እያየው ነው። ታውቀዋለህ እኮ ወገኔ፣ ስማኝ ወል ታውቂዋለሽ እኮ አቅምሽን። አንዳንድ ሰው ስለ አቅም ተናገር ብለው ሁለት ቀን አይበቃውም፣ ሶስት ቀን አይበቃውም። ያ ቃል ጉልበቱን ግን ተይዟል።
ስማኝ እዚህ ጋር የሆነ አቅም አለ አንተ ጋር ራስዎ አንዳንድ ጊዜ ብድግ አርጎ የሚያስነሳ ለምን ትላለ አምናም ካቻምናም ያው ይሄ የጠላት እግር የጠላት አይን የጠላት ምላስ እላይ ላይ ወጣው እግዚአብሔር አምላክ ዛሬ ያበሰብሰዋል አሁን እንደዚህ አራክፎ የሚወጣ ሰው ያየው ነው አራክፎ የሚወጣ ሰው ያየው ነው የሚያራግፍ ሰው ያየው ነው ውሰጂ በጌታ በኢየሱስም ዛጋ ውሰድ በዚጋ በዚጋ ውሰዱ በዚጋ ወይ ይራገፋል በለኝ ጮህና ባከ ዛሬ በልስቲ አሜን እላይ ላይ ተቀመጠ የኔን ነገር ያዘ ወዮለት ዛሬ አለቀለት ኦሆሆይ አቤት የሚያምን ሰው አለ እዚህ ውስጥ ትንቢት እናገራለሁ አሜን እግዚአብሔር አምላክ እንደዚህ በ48 ሰዓት ውስጥ ብዙ ምስክርነቶች እጃችሁ ላይ የሚገባ ሰው ይችላል የሆነ ሰው የሆነ ሰው የሆነ ሰው የሆነ ሰው የሆነ ሰው የሆነ ሰው ይሁን የሚይዝ ከሌለ መውጣት ግድ ነው አሜን እደግመዋለሁ የሚይዝሽ ከሌለ መውጣትሽ ግድ ነው አሜን ምኞትና ተስፋሽን የከለከለ የያዘሽ ነው እግዚአብሔር ደግሞ አበሰብሰዋለሁ አለ ይበሰብሳታል ይበሰብሳታል ወደ አንቺ ግን አይቀርበም ወደ አንተ ግን አይቀርበም እግዚአብሔር ዛሬ አሜን አሜን የሚል ሰው የሆነ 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 ከባድ ነገር እግዚአብሔር በሕይወቱ ላይ ሲያመጣ ያለው ውሰዱና አሜን በሉ ባካችሁ መንፈስ ዓለም ላይ እንደዚህ ያለው ከባድ ነውጥ ሆኗል አሁን እዚ አንቺን በመልቀቁ እዚ አንቺ በመምጣትሽ እዚ አንተ በመምጣትህ የተጸጸተው ጠላትህ እንኳን አይቀርለትም አሜን ዛሬ እዚ ያለው በአጋጣሚ አይደለም እግዚአብሔር ከዘመን ዘመን በፊት ዛሬ በዚህ ቃል ሊያወጣ እዚ ያደረጋል አንድ ሶስት ዘሎ ወጣለ ይበልባ ቶታለሽ ይካዳውስ አፓዲያም አህ የሚይዝ የለም የሚይዝሽ የለም አሜን እግዚአብሔር ጠላቶችን እንዲህ ይቀስፋል አሜን አቤት እግዚአብሔር አቤት እግዚአብሔር አቤት እግዚአብሔር አቤት እግዚአብሔር ጠላቴ ሆይ በሉ ዋ ይሄ ቃል መንፈስ ዓለም ላይ ከባድ ቃል ነው እንዴት እንደሚሰራ እንዴት ብዬ እንደምናገር አላቀም ጠላቴ ሆይ በሉ ዋ ደጋሚ እየተንቀጠቀጠ ነው አሜን የጥንቆላ ኃይል እየተንቀጠቀጠ ነው አሜን አስማተኛ እየበረገገ ነው አሜን እግዚአብሔር አምላክ የጠላቶችህን መንግስት እያፈራረሰ ያለው አሜን ለሆነው ጌታ አሜን ይሁን አሜን አሜን ዛሬ ቸርች እጄ ነበር ካለ እግዚአብሔር ምን አለ ሲሉ ጠላቶች ይቀሰፋል ነው ያለኝ እግዚአብሔር አምላክ ጠላቶችን እንዴት እንደሚቀስፍ ማብራሪያ ከፈለገ ከግር እስከ ምላስ ተነግሯል አቤት አንድ ሰው አሜን አላለማ በጣም ብዙ ነገር ያየው ነው የገባው ሰው ብቻ ጮሆ አሜን ይበል የገባው ሰው ብቻ ጮሆ አሜን ይበል
እስኪ አንድ ሰው ጮሆ ያድናል ይበል። ሰይ አሹ አሜን አሹ አሜን አሹ አሜን አሹ አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።